አርእስተ ዜና። ኮቪድ-19 ምርጫን ማራዘምና የሕግ አማራጮች በሚል በመንግስት ይፋ የተደረጉት አራቱ አማራጮች መንግስት ስልጣንን ለማስቀጠል ያለውን ድብቅ አላማ ያሳያል ሲሉ የሕግ ባለሙያዎች ተናገሩ። የፌደራል መንግስት ሕገ መንግስት ማክበር ካልቻለ ክልሎች ሕገ መንግስት የማስከበር ግዴታ እንዳለባቸው የሕግ ባለሙያዎች አሳሰቡ። በስልጣን ላይ ያለው ኃይል አምባገነን መሪዎች የሚያሳዩት ባህሪያት እንደታየበት ከኩሽ ሚዲያ ጋር ቆይታ የነበራቸው የፖለቲካ ምሁራን ተናገሩ። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ከድምጽ ያነ ቴሌቪዥን የሰዓቱ ዜናዎች እንሆ። ከዜናዎቹ ጋር ሸዊት አብርሃም። አምራች ኢንዱስትሪዎች ጥንቃቄ በተሞላበት መልኩ ምርታማነታቸውን ለማስቀጠል እየሰሩ እንደሆነ ተገለጸ። ሞሶቦ ሲሚንቶ ፋብሪካ ከመቀሌ ዩኒቨርሲቲ ጋር በመተባበር ያመረቱት 10,000 ሊትር ሳኒታይዘር ርክክብ ተፈጽሟል። ሮቤል ለቀሰ። መቀሌ ዩኒቨርሲቲ ከመሶቦ ሲሚንቶ ጋር በመተባበር ያዘጋጁት 10,000 ሊትር ሳኒታይዘር ርክክብ ተፈጽሟል። ተቋማቱ በጋራ ያዘጋጁት ምርት ለሰራተኞቹ ቀድሞ ከመከላከል አንጻር ከሚሰጠው ጠቀሜታ በዘለለ የልምድ ልውውጥ የተካሄደበትም እንደነበረ በምርት ስርዓቱ የተካፈሉ ባለሙያዎች ይገልጻሉ። ኮቪድ-19 ለመሶቦ ብቻ ሳይሆን ለመላው የኢትዮጵያ ሕዝብና የትግራይ ሕዝብ እንደሚያጠቃ ይታወቃል። መሶቦ ደግሞ በክልላችን አንጋፋው የኢኮኖሚ ሰንተር እንደሆነ እናውቃለን። በመሶቦ ላይ የሚሰሩት ሰራተኞች ደግሞ በርካታ እንደሆነና ከተለያዩ የህብረተሰብ ክፍሎች ግንኙነት እንዳላቸው ይታወቃል። ስለዚህ መሶቦ ያለው ሰራተኛ ጤና ጠበቅን ማለት ከሌላ ህብረተሰብ ጋር ስለሚገናኝ የህብረተሰባችንም ጤና ጠበቅን ማለት ነው። አዎ፣ እንደሚታወቀው ያው በሙያችንም በላብራቶሪ ደረጃ የምናውቀው በቴዎሪም የምናውቀው እንኳን ቢሆን እንደዚህ እንደ ፕሮዳክሽን ኢንዱስትሪ ሲመረት ግን ካሉት ፕሮፌሰሮች፣ ዶክተሮች እና ላብራቶሪ ኬሚስቶች አብረን ሆነን ሙያውን ለመውሰድ ችለናል። ይህም በቀጣይነት ራሳችንም ችለን በእኛ ላብራቶሪ ለማዘጋጀት ይጠቅመናል ብዬ አስባለሁ። ርክክቡን የፈጸሙት የሁለቱ ተቋማት ኃላፊዎች የተቋማቱ ግንኙነት ከዚህ ቀደም በዩኒቨርሲቲ ኢንዱስትሪያል ሊንኬጅ በጋራ እየሰሩ መምጣታቸውን በመግለጽ ምርቱ ኮሮናን በመከላከል ረገድ እንዲሁም ምርታማነትን በማስቀጠል አንጻር ትልቅ ድጋፍ እንዳለውም ተናግረዋል። ፋብሪካው በጣም ብዙ ሰራተኞች ያሉት ፋብሪካ ነው። በጣም ብዙ ደንበኞችም ያሉት ፋብሪካ ነው። በየቀኑ በጣም ብዙ ደንበኛ ይመጣል። ይህን ከፋብሪካው ወጥቶ ወደ ሁሉም የክልሉ አካባቢ የሚሄድበት ሁኔታ አለ። ስለዚህ እዚህ ፋብሪካ ላይ መከላከል ትኩረት አድርገን መስራት በጣም አስፈላጊና ግድም ይሆናል። እንግዲህ ከመሶቦ ሲሚንቶ ፋብሪካ በዩኒቨርሲቲ ኢንዱስትሪ ትስስር ሰፊ ስራዎች እንሰራለን። ይህም አንዱ አካል ነው የሚሆነው። ስለዚህ ኮሮናን መከላከል ካለብን አንዱ ዘዴ ይሄኛው ነው። ይህ እንግዲህ 10,000 ሊትር በዓለም የጤና ድርጅት ባስቀመጠው ስታንዳርድ የተመረተ የመሶቦ ሲሚንቶ ፋብሪካ ባለሙያዎችም ከኛ የኬሚስትሪ ትምህርት ባለሙያዎች መምህራን በቤተ ሙከራ አብረው ነው የሰሩት። ስለዚህ ይሄ አንደኛው የአብሮነት መገለጫ ነው። ሁለተኛ ግን ዩኒቨርሲቲያችን በኮሮና መከላከል እየሰራ ያለውን አንዱ መገለጫ ነው የሚሆነው። የስራ ኃላፊዎቹ አሁንም የኮሮና ቫይረስ የመከላከያ እርምጃዎችን ሁሉም የህብረተሰብ ክፍል ሊተገብራቸው እንደሚገባ አሳስበዋል። ኮቪድ-19 ምርጫን ማራዘምና የሕግ አማራጮች በሚል በመንግስት ይፋ የተደረጉት አራቱ አማራጮች መንግስት ስልጣንን ለማስቀጠል ያለውን ድብቅ አላማ ያሳያል ሲሉ የሕግ ባለሙያዎች ተናገሩ። ሀገሪቷን ከፖለቲካዊና ማህበራዊ ቀውስ ለማዳን አጠቃላይ ምርጫ በተያዘለት የጊዜ ገደብ መካሄድ አለበት ሲሉ የሕግ ባለሙያዎቹ አሳስበዋል። መድኃኔ ግደይ። እስከ መጪው ነሐሴ ወር ድረስ ምርጫን ማገባደድ የሚጠበቅባት ሀገር አሁንም ማቅማሟታን ቀጥላለች። በድምጽ ወያኔ ያነጋገራቸው የሕግ ባለሙያዎች ግን አራቱም አማራጮች ሕገ መንግስቱን በግላጭ የጣሱ ናቸው ብለዋል። አራቱም አማራጮች ሕገ መንግስታዊ አይደሉም የሚል እምነት ነው ያለኝ። በዝርዝር ስናያቸው አንደኛ አማራጭ የቀረበው ፓርላማውን መበተን ነው የሚለው። ፓርላማውን መበተን የሚችለው በአንቀጽ 60 ንዑስ አንቀጽ 1 ህገ መንግስቱ ሲሆን አለመተማመን ካለው ወይም ችግር ተፈጥሮ ከሆነ አዲስ ምርጫ ለማድረግ ሊበተን ይችላል። አልሞስት የተደረገ ምርጫ አለ። አዲስ ምርጫ ለማድረግ ነው የምትበትነው። አሁን ባለንበት ሁኔታ ግን ስልጣኑ አልቋል። ባለቀ ስልጣን
ስልጣኔን ልበትን ወይም ፓርላማውን ልበትን ማለት እድሜውን ካለቀ በኋላ ተገቢ አይደለም፣ ህገ መንግስታዊ አይደለም። አስቸኳይ ጊዜ አዋጅ ማወጅ ነው የሚለው። አስቸኳይ ጊዜ አዋጅ ማወጅ የምትችለው ሲጀምር ስልጣን ሲኖርህ ነው። የስራ አስፈጻሚ አካል አስቸኳይ አዋጅ ያውጃል፣ የፓርላማውም ያጸድቃል ነው የሚለው። ፓርላማው እድሜው አልቋል። ባለቀ እድሜ ባለቀው ዘመን ላይ በአስቸኳይ ጊዜ አዋጅ አድርገህ እንድትገዛ አስቸኳይ አዋጅ ማውጣት ተገቢ አይደለም፣ ህገ መንግስታዊ አይደለም። ሶስተኛ የህገ መንግስት ማሻሻል ነው። ይሄ ተገቢ አይደለም። ሲጀመር መንግስት የሚመጣው በህገ መንግስቱ ነው። ምንድን ነው የሚለው? ኮንስቲቱሽን ክሬት ዘ ገቨርንመንት ኖ ዘ ገቨርንመንት ክሬት ዘ ኮንስቲቱሽን ነው የሚለው። ሶ ህገ መንግስት አለ፣ በዛም ኮንትራክት ውል ነው የሰጠ ነው። በህገ መንግስት መሰረት አድርጎ ነው መንግስት ስልጣን የተሰጠው። ስለዚህ በዛ መሰረት አድርጎ ነው መግዛት ያለበት ወይ ስልጣን ላይ መቆየት ያለበት እንጂ ከሰጠ ነው ወይ ከተዋዋል ነው ውጪ ራሱ ጨምራለሁ እያለ ገዢው ፓርቲ መቆየት አይችልም። አራተኛ አማራጭ የህገ መንግስት ትርጉም የሚለው እሱም ተገቢ አይደለም። የህገ መንግስት ትርጉም የሚደረገው የተለያዩ አዋጆች ከህገ መንግስት ጋር የሚቃረን ከወጡ ይህንን ይቃረናል ተብሎ ለትርጉም ሊቀርብ ይችላል። ይሄ ግን እኔ እድሜ እንድጨምር ወይም ገዢው ፓርቲ ነው እያቀረበ ያለ አማራጭ፣ እድሜ እንድጨምር ህገ መንግስት ትርጉም አድርጌ ልቀጥል ነው። ህገ መንግስቱ ግልጽ እኮ ነው፣ 5 ዓመት ነው የሚለው በግልጽ። ህገ መንግስት መንግስትን ይሰራል እንጂ መንግስት ህገ መንግስትን አይሰራም የሚሉት ባለሙያዎቹ፣ ህገ መንግስትን ለማሻሻል የህዝብን ይሁንታ ማግኘት የግድ ነው ይላሉ። ኢትዮጵያ በታሪኳ ለመጀመሪያ ጊዜ ምርጫ ማከናወን ከጀመረችበት ከ1987 ዓ.ም ምርጫን አራዝማ አታውቅም። የምርጫ የጊዜ ሰሌዳን በማክበር 5 ምርጫዎችን በጊዜ አከናውናለች። አሁን ግን ምርጫው ከአንዴም ሁለቴም ተራዝሟል። እንዲህ መሆኑ ታዲያ ምን አይነት አንደምታ ይኖረው ይሆን? አንቀጽ 38 ብናየው ህዝቦች የመምረጥ መብት አላቸው ነው የሚለው። ይህንም እንዳይመርጡ ነው እያደረግን ያለ ነው፣ መብታቸውን ነው እየተጋፋን ያለ ነው። እና ከዚህ አንጻር ስናየው ሁሉም አማራጮች ተገቢ አይደሉም። መንግስት ስልጣን ሳይሰጠው ወይ ያለ መንግስት ማለት ስልጣን ሳይሰጠው መንግስት ሆኜ ልቀጥል ነው። ይሄ ደግሞ ወደ አውቶክራቲክ ገቨርንመንት የሚወስድ ነው። መንግስት ያቀረባቸው 4 አማራጮች ለህዝብ ሳይሆን ለራሱ የሚበጁ ስለመሆናቸው የፖለቲካ ሊቃን ያነሳሉ። የህግ ባለሙያዎቹም ሊመጣ የሚችለውን ፖለቲካዊ፣ ማህበራዊና ኢኮኖሚ ቀውስን ለማስወገድ ምርጫን ማከናወን አማራጭ የሌለው ጉዳይ ነው ብለዋል። አንደምታቸው ህዝቡ ሳይወክለኝ እኔ ስልጣን ይዤ ልቀጥል ነው። ይሄ ደግሞ የህዝቦች የበላይነት የህዝቦች መብትም የህዝቦች ክብርም የሚነካ ነው። ውላችን የሚነካ ቃል ኪዳናችን የሚነካ ነው። በቃ ህገ መንግስት ቃል ኪዳናችን ነው፣ የህዝቦች ቃል ኪዳን ነው። በህገ መንግስቱ ብቻ ነው መንግስት ሊመራ የሚገባ። እኛ ውሉ ብቻው ነው መንግስት ብቻው ነው። ተዋዋይ ወገኖች አለን፣ ግን መንግስት አሁን ብቻው ተዋዋይ ሆኖ ህገ መንግስቱን ላሻሽል ወይም ሌላ ነገር ላድርግ ማለት ተገቢ አይደለም። የምርጫው ዕጣ ፈንታ ለህዝብ ተወካዮች ምክር ቤት ህግ፣ ፍትህና ቋሚ ኮሚቴ ተመርቷል። አንድ ነገር ግን እርግጥ ሆኗል። በታሪኳ 5 ምርጫዎችን ያከናወነችው ሀገር ቀጣዩን ምርጫ ስለማከናወኗ እርግጠኛ አይደለችም። በስልጣን ላይ ያለው ኃይል አምባገነን መሪዎች የሚያሳዩት ባህሪያት እየታየበት እንደሆነ ከኩሽ ሚዲያ ጋር ቆይታ የነበራቸው የፖለቲካ ምሁራን ተናገሩ። የፖለቲካ ምሁራኑ የፌዴራል መንግስት የኮሮና ቫይረስ ወረርሽኝን ለስልጣን ማራዘሚያ እንደ መልካም አጋጣሚ እየተጠቀመበት ነው ያሉ ሲሆን የትግራይ ክልል የራሱን ምርጫ አካሄዳለው ማለቱ አግባብነት ያለውና ህገ መንግስታዊ ነው ብለዋል። አንገሶም አብርሃ ከኩሽ ሚዲያ ኔትወርክ ጋር ሰፊ ቆይታ አድርገው የነበሩት የቀድሞ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ተሻለ አበራና የሲዳማ ብሔራዊ አርነት ግንባር የውጭ ጉዳይ ተጠሪ አቶ ደንቦ ባናታይ በኢትዮጵያ በኮሮና ቫይረስ ምክንያት የታወጀው የአስቸኳይ ጊዜ አዋጅ ለስልጣን ማራዘሚያ ለመጠቀም የታወጀ እንደሆነ ይናገራሉ። የዚህ የአስቸኳይ ጊዜ አዋጁ ዓላማ ምንም ከዚህ ጤና ከኮሮና ቫይረስ ጋር የተያያዘ ነገር አይደለም። ከዚህ የኮሮና ጉዳይ መንግስት በጣም እንደ ጉድ ኦፖርቹኒቲ ጥሩ አጋጣሚ እየተጠቀመ መሆኑን የኢትዮጵያ ህዝቦች እንዲያውቁት ያስፈልጋል። ህገ መንግስትን ተጠቅሞ እንዴት አድርገን እድሜያችንን ልናራዝም እንችላለን የሚል አምባገነናዊ አቅጣጫ በዶክተር አብይ መንግስት እየተገፋ ያለ ይመስለኛል። አቶ ተሻለ ሆነ አቶ ደንቦባ በአንድ ነገር ይስማማሉ። የዶክተር አብይ አህመድ መንግስት አምባገነን መንግስታት የሚያሳያቸው ባህሪዎች ማሳየት መጀመሩን ግልጽ ነው ይላሉ። ዛሬ የአብይ መንግስት ምን እንደሆነ አይታወቅም። አንደኛ ኢህአዴግን አፍርሷል። ኢህአዴግ ከፈረሰ ወዲህ የአብይ መንግስት ህጋዊ አይደለም። ይህንን ያደረገው አብይ ነው።
አብይ ህግ ነው። ያምባገነን አንዱ ምልክት ያግለሰ ህግ መሆኑ ነው። የፈለገው ነገር ያደርጋል። ህገ መንግስትን አያከብርም፣ ህግን አያከብርም። ያምባገነኖች ምልክት አንደኛው ይሄ ነው። ወደ ለየለት አምባገነናዊ አካሄድ የሚያስከድ ግልጽ የሆነ ያገሪቱን መሪ ያገሪቱን ፕራይም ሚኒስተር በግልጽ ተናግረውታል። በፓርላማ ነው ተናገሩት። ፓርላማ ምንድነው ያሉት? እኛ ትግስታችን ካለቀ ዲክቴተር ለመሆን የሚያግደን ምንም ነገር የለም ይላል። የፖለቲካና የህግ ምሁራኑ ባለፉት 2 አመታት የታየው የመብት ጥሰትና የግድያ ቁጥር ባለፉት 27 የኢሃዴግ አመታትም አልታየም ባዮች ናቸው። የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ከዶች ቬሌ ጋር ሲናገሩ ያጋለጡት እውነት እኔ ባስተዳደርኩበት በረጅም ዘመን ውስጥ ከመጣው እና መብቱ ከተጻፈው ህዝብ ቁጥር ይልቅ በዶክተር አብይ ዘመን ያለቀው ህዝብ ይበልጣል ብለው ያሉት ግልጽ የሆነ ነገር ነው። እንግዲህ የተለያዩ ማስረጃዎችና መረጃዎች እንደሚያስቀምጡት በፊት ከነበረው የሰዎች የመብት ጥሰት ግድያ፣ እስራትና ግርፋት በአለም ፊት የተናገረውን ነገር ስራውን እንደገና መድገም ጀመረ። ከዛም የባሰ ያደረገው ለምሳሌ በሲዳማ ውስጥ በ27 አመታት ውስጥ ወደ 150 ሰው አይበልጥም የሞተው። አብይ ግን በአንድ አመት ውስጥ ወደ 230 ሰው ገደለ። በአንድ አመት ውስጥ ብቻ በሲዳማ ውስጥ ከ5700 የሚበልጡ ወጣቶች ከፍተኛ ሰራ የተካሄደበት ስራ ነው ያካሄደው። እንደ አሁኑ የኦሮሞ ህዝብ ሆኖ የሚያውቅ አይመስለኝም። እስር ቤት ሞልቷል። ሰው ቢታሰብበት ቦታ አይታወቅም። የፌደራል መንግስት የ2012 ምርጫ የማያካሂድ ከሆነ የራሱን ምርጫ እንደሚያካሂድ ቀደም ብሎ አቅጣጫ ያስቀመጠው የትግራይ ብሔራዊ ክልላዊ መንግስት ውሳኔው ህገ መንግስታዊና አግባብነት ያለው ስለመሆኑም ምሁራኑ ተናግረዋል። አንደኛ የፌደራሉ የአብይ መንግስት አቋም ህገ መንግስታዊ ነው። ህገ መንግስታዊ አቅጣጫ የቲፒኤልኤፍ ወይንም ደግሞ የትግራይ መንግስት ክልል ያነሳው አቋም ነው። የትግራይ መንግስት አቋም ህገ መንግስታዊ ነው። ህገ መንግስቱ በየአምስት አመቱ ምርጫ ይካሄዳል ይላል። ትግራይ በክልል ደረጃ የሚያደርገው ህገ መንግስቱን አከብራለሁ ማለቱ እጅግ በጣም ተገቢ ይመስለኛል። ምክንያቱም ህገ መንግስት ላይ ተቀምጧል፣ በግልጽ ነው፣ ብላክ ኤንድ ዋይት ምንም በማያሻማ መልኩ ተቀምጧል። አሁን ደግሞ የባሰ ህገ መንግስቱ የፈለገውንም ነገር ቢል ፕሬዚደንሻል ሲስተም አመጣለሁ የሚል ህልምና ቅዠት ነበረው ዶክተር አብይ። የቀድሞ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዚዳንት አቶ ተሻለ አበራ ባለፉት ዓመታት በኦሮሚያ ክልል ለተፈጠሩ ችግሮች ተጠያቂው ክልሉን ሲያስተዳድር የነበረው አካል እንጂ የብልጽግና ፓርቲ አመራሮች እንደሚሉት ህወሓት አይደለም ሲሉም ምስክርነታቸውን ሰጥተዋል። በኦሮሚያ ውስጥ የኦሮሞን ልጅ ሲያሳድር የነበረው ኦፒዲዮ ከአብራኩ የወጡ ልጆች ናቸው። ስለዚህ ስለ ቲፒኤልኤፍ ስናወራ ብዙ ጊዜ አይናችን ይያዛል። ይህንን እንደ አድቫንቴጅ ነው የኦፒዲኦ መንግስት የአብይ መንግስት እየተጠቀምበት ያለ። ኦሮሚያ ውስጥ ወጥቶ እጅን ሲጠመዝዝ የዳኞችን እጅ ሲጠመዝዝ አይቻላል። ኦፒዲኦ ነው የሚያደርገው። የፌዴራል መንግስት ህገ መንግስቱን ማክበር ካልቻለ ክልሎች ህገ መንግስቱን የማስከበር ግዴታ እንዳለባቸው የህግ ባለሙያዎች አሳሰቡ። ባለሙያዎቹ የትግራይ ክልል ህገ መንግስቱን ለማክበርና ለማስከበር የሚወስዳቸው እርምጃዎች የሚደነቁ ናቸው ብለዋል። መድሃን ይግደይ። የትግራይ ብሔራዊ ክልላዊ መንግስት የራሱን ምርጫ ሊያከናውን ነው የሚለው መረጃ የብዙዎችን መነጋገሪያ አጀንዳ ሆኗል። ክልሎች ምርጫን ማከናወን ይችላሉ? እንዴት? ቅቡልነትስ ይኖራቸው ይሆን የሚሉ ጥያቄዎች ይደመጣሉ። የምርጫ አዋጁ ራሱ በአንቀጽ 4 ዝባር 2 ብታየው ክልሎች የራሳቸው የሆነ ማለትም ህገ መንግስቱን የማይጣረስና የፌደራሉን አዋጅ የማይጣረስ የራሳቸው የሆነ የምርጫ ህግ ማውጣት ይችላሉ ብሎ ያስቀምጣል ራሱ ማለት ነው። በአንቀጽ 4 ዝባር 2 ስለዚህ ትግራይ የራሷ የምርጫ ህግ ማውጣት ትችላለች። የምርጫ ህግ አወጣች ማለት ደግሞ ያን ህግ የሚያስፈጽም ምርጫ ቦርድ ማቋቋም ትችላለች ማለት ነው። ህገ መንግስቱን ለማክበር ግን የግድ የፌደራል መንግስት ይሁንታ አያስፈልጋትም ጭራሽ ማለት ነው። ዛሬ በዚህ ስብሰባ ላይ የተገኘ ነው ለሀገሪቱ ኢንስቲትዩሽንስ ያለን ክብር ግምት ውስጥ በማስገባት አሁን ያለንበትም በጣም አስቸጋሪ ሁኔታ እሱንም በደንብ በመገንዘብ እንደሆነ በቅድሚያ ለማስመር ፈልጋለሁ።
የትኛውንም መንግስት ቅቡልነት የሚኖረው በመርጫና በመርጫ ብቻ ሲሆን ነው የሚሉት የህግ ባለሙያዎቹ። በዚሁ ምክንያት የትግራይ ክልል መንግስት ህግ አክባሪ ስለመሆኑ ማሳያ ነው ብለዋል። የትግራይ ክልልም ህገ መንግስቱን ላክብር ነው ያለ ያለው አንቀጽ 93 ም እንዲሁም አንቀጽ 38 የተቀመጠውን የመምረጥ መብትን ላክብር ነው የዜጎችን ነው ያለ ያለው። በአንቀጽ 13 ንዑስ 1 ህገ መንግስት ደግሞ ክልሎች በህገ መንግስቱ የተቀመጡ መብቶች የማክበርና እንዲከበር የማድረግ ግዴታ አላቸው ነው የሚለው። ምርጫ ማድረግ ዜጎች እንዲመርጡ ማድረግ ደግሞ የክልሉ መንግስትም ግዴታ ነው። የኢፌዴሪ ህገ መንግስት አንቀጽ 13 ቁጥር 1 ክልሎች በህገ መንግስት የተቀመጡ መብቶችን ማክበርና ማስከበር ይኖርባቸዋል ይላል። ፌዴራሉ መንግስት የህገ መንግስት ጥሰት ሲፈጽም ታዲያ ክልሎች ድምጻቸውን ማሰማት የሚኖርባቸው ለዚህ ነው ብለዋል። ፌዴራል ቢያደርግ ጥሩ ነበር አላደርግም ቢል ደግሞ ክልል እንደው ይሄን መብት ሲያስከብር እንደው የበለጠ ነው። በሌሎች ሀገሮችም ኤክስፒሪንስ ስናየው ክልሎች ከፌዴራል የበለጠ መብቶቹን የሚያከብሩ ከሆነ ጥሩ ነው ነው የተለመደ ነው ጥሩ ነው። ህገ መንግስት ወይ መብቶች ሲጣስ ነው የማይደገፈው እንጂ መብቶችን ላክብር የሚል መንግስት በጣም ሊመሰገን የሚገባ ነው። የራስን የስልጣን ዘመን ለማራዘም ተብሎ የሚደረግ የህገ መንግስት ማሻሻያ የስልጣን ወዳድነትና የአምባገነንነት ማሳያ መሆኑን የኢዴፓ ሊቀመንበር አቶ ልደቱ አያሌው ተናገሩ። አቶ ልደቱ በኢትዮጵያ ያለፉት 2 አመታት የባከኑ አመታት እንደነበሩም ከሪዮት ሚዲያ ጋር በነበራቸው ቆይታ ገልጸዋል። አንገሶም አብርሃ። የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 ሀገራዊ ምርጫ እንደማያካሄድ ከገለጸ ወዲህ የሀገሪቱ መጻኢ ሁኔታ ቅርቃር ውስጥ እንዳይገባ በርካቶች ስጋታቸው እየገለጹ ይገኛሉ። የኢዴፓ ሊቀመንበር የሆኑት አቶ ልደቱ አያሌው አሁን ላይ በስልጣን ያለው መንግስት የፖለቲካ ሽግግሩ በትክክለኛ መንገድ ካልመራው ሀገሪቱ ወደማትወጣው ቀውስ እንደምትገባ ይናገራሉ። ከመስከረም 30 በኋላ ገዢው ፓርቲ እና ፓርቲም ኢዴፓም ኦነግም ሁላችንም እኩል ነን። አንዱ ጋባዥ ሌላው ተጋባዥ የሚሆንበት መንገድ የለም። ስለዚህ ወደዛ አይነቱ አጠቃላይ የፖለቲካ ክራይሲስ ከመግባታችን በፊት ይሄ መንግስት አስተዋይ ሆኖ ሆደ ሰፊ ሆኖ ችግሩን በትክክለኛው መንገድ ለመፍታት ማይዘጋጅ ከሆነ ከመስከረም 30 በኋላ ይቺ አገር ከፍተኛ የሆነ የፖለቲካ ቀውስ ውስጥ ትገባለች። አቶ ልደቱ ለሀገርና ለህዝብ ጥቅም ሲባል ህገ መንግስት ማሻሻል የሚቻል ቢሆንም ለራስህ የስልጣን እድሜ ለማራዘም ተብሎ ህገ መንግስት ማሻሻል ግን የአምባገነንነትና የስልጣን ወዳድነት ማሳያ ነውም ይላሉ። ስልጣንህን ማራዘም ስትፈልግ አሻሽለህ አንን የምታራዝም ከሆነ ይሄ የአምባገነንነት መንገድ ነው እንጂ የህጋዊነት መንገድ አይደለም። የህጋዊነት መንገድ በስራ ላይ ያለውን ህግ ማክበር ነው። ለምሳሌ የሚቀጥለውን መንግስት ተርም እንዴት እናድርገው በሚል ከሀገር ጥቅም አንጻር አስፈላጊ ሆኖ ከተገኘ መወያየት ይቻላል። ህገ መንግስት ማሻሻል ይቻላል። ጤናማ ነው። የራስህን ተርም ግን የራስህን የስልጣን ዘመን ለማሻሻል ለማራዘም ብለህ የምታደርገው የህግ ማሻሻያ ግን ህጋዊነትን ሳይሆን የሚያሳየው አምባገነናዊነት ነው፣ ስልጣን ወዳድነትም ነው። ስለዚህ ይሄ አያስኬድም። ይሄን ድፍረቱ ካላቸውና ካደረጉት ይሄን ካደረጉ በኋላ በዓለም አቀፉ መድረክም በኢትዮጵያም ህዝብ ምንም አይነት ቅቡልነት ሊኖራቸው አይችልም። ከህግ አንጻር ግን ስህተት ነው ሊባል አይችልም፣ ይቻላል። አቶ ልደቱ አያሌው ባለፉት ቀናት ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካ ፓርቲዎች ጋር በነበራቸው ውይይት የሀገሪቱን ሁኔታ ከሉዓላዊነት ጋር አያይዘው ያነሱት ነገር የፖለቲካ ጨዋታ ነው ብለውታል። ትናንትና በተደረገው የጠቅላይ ሚኒስትሩ ንግግር ከወረራ ጋር ጉዳዩን ሊያገናኙት ፈልገዋል። ዋናው የኢትዮጵያ ሉዓላዊነት ነው፣ ልንወረር ነው ብለዋል። ይሄ መልእክት ለህዝቡ ነው ላከው። ህዝቡ ችግር መጣብኝ ብሎ ከብልጽግና ፓርቲ ጋር ወደደም ጠላም እንዲቆም ለማድረግ ታስቦ የተጠቀሙበት አባባል ነው። እንደዚህ አይነት የፖለቲካ ጨዋታ መቆም አለበት። ህብረተሰቡ ይህን መገንዘብ አለበት። ከርዕዮት ሚዲያ ጋር ሰፊ ቆይታ ያደረጉት አቶ ልደቱ አያሌው ብልጽግና ፓርቲ ፈለገም አልፈለገም ከመስከረም 30 በኋላ ተቃዋሚ ፓርቲዎች የሽግግር መንግስት እንዲያቋቁሙም መልእክት አስተላልፈዋል። ይሄ ኃይል ከመስከረም 30 በኋላ ለአንድም ቀን በስልጣን ላይ ሊቆይ የሚችልበት ምንም አይነት ህጋዊ መሰረት የሌለው መሆኑን አውቆ ወደ ፖለቲካዊ ድርድር መምጣት አለበት። መምጣት የማይችል ከሆነ ከመስከረም 30 በኋላ ለሚኖረው መፍትሄ ብልጽግና ፓርቲ ተባባሪ መሆን የማይችል ከሆነ ተቃዋሚ ጎራ ራሱ ተሰብስቦ የሀገሪቱን መጻኢ ህይወት የሚወስን መፍትሄ ማመንጨት አለ። የሽግግር መንግስት ሊያቋቁም ይችላል። ገዢው ፓርቲ የማይፈልግ ከሆነ
ወደ ፖለቲካ መፍትሄ መምጣት የማይፈልግ ከሆነ ተቃዋሚው ጎራ ተሰባስቦ ይችን አገር ለማዳን የሚያስችል መፍትሄ ማመንጨት አለበት። እኔ ሽግግር ሳይሆን የብጥብጥ መንግስት ነው ማለት እንደዛ አይነት ወጣ ያለ ሐሳብ የሚያስቡ ግለሰቦች እንዳሉ ብናቀም ይህ ህገ መንግስታዊ ሶሉሽን አንቀበልም። አቶ ልደቱ አያሌው ያለፉት 2 አመታት በኢትዮጵያ የባከኑ አመታት እንደነበሩም ገልጸዋል። ይሄ 2 አመት በጣም በሚያሳዝን ሁኔታ የባከነ ነው። የኢትዮጵያ ህዝብ የህይወት መስዋዕትነት ከፍሎ ለብዙ አመት ታግሎ ያመጣው ለውጥ የከሸፈበት 2 አመት ነው። ይሄ የለውጥ ሂደት መዋቅራዊ በሆነ መልኩ ካልተመረ፣ ይሄን የለውጥ ሂደት ሊመራ የሚችል ገለልተኛ የሆነ ኮሚሽን ካልተቋቋመ፣ የለውጥ ሂደቱም መሰረታዊ የሚባሉ መዋቅራዊ የሀገሪቱን ችግሮች አድሬስ ካላደረገ ተመልሰን ወደ 2010 ወይም ወደ ፖለቲካ ብጥብጥ ውስጥ ነው የምንገባው። በፍጥነት ወደዛ መግባት አለብን እያል ስንነገር ነው የነበረው። ይሄን የሚቀበል የለም አልነበረም። ኮሮና ቫይረስ ከተገኘባቸው ሰዎች ጋር የቅርብ ንክኪ ያላቸው 521 ሰዎች ተለይተው ክትትል እየተደረገላቸው መሆኑን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አስታወቀ። ክትትል እየተደረገላቸው የሚገኙት ሰዎች ከመጋቢት 3 ቀን 2012 ዓ.ም ጀምሮ እስካሁን ድረስ በኮሮና ቫይረስ መያዛቸው ከተረጋገጡ ሰዎች ጋር የቅርብ ንክኪ የነበራቸው ናቸው። በኢትዮጵያ እስካሁን ቫይረሱ ከተገኘባቸው ሰዎች መካከል 42ቱ በቅርብ ንክኪ የነበራቸው ሰዎች መሆናቸው ተረጋግጧል። በአጠቃላይ ህብረተሰቡ በሽታው በቀላሉ የሚተላለፍ በመሆኑ ሳይዘናጋ የሚተላለፉ መልእክቶችንና መከላከያ መንገዶችን ተግባራዊ ማድረግ እንደሚገባም ተገልጿል። ህብረተሰቡ የቫይረሱ ምልክት የሚያሳዩ ሰዎች በሚያገኝበት ጊዜ በተዘረጉ የነጻ የስልክ መስመሮች በመደወል እንዲያሳውቅና የቫይረሱ ስርጭትን በመቆጣጠር በኩል የድርሻውን እንዲወጣ ጥሪ መቅረቡን ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያገኘነው መረጃ ያመለክታል። በተያያዘ ዜና ባለፉት 24 ሰዓታት ለ912 ሰዎች ምርመራ ተደርጎ 2 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ዓለም አቀፉ የሰራተኞች ቀን ራሳችንንና ማህበረሰባችንን ከኮሮና ቫይረስ በመከላከል ምርታማነትን እናስቀጥል በሚል መሪ ሐሳብ ቀኑ በኢትዮጵያ ደረጃ ታስቦ ውሏል። እንደ ፈረንጆቹ አቆጣጠር በ1886 ሰራተኞች በቺካጎ ከተማ የተቃውሞ ሰልፎች ቅሬታቸውን ያሰሙበት ወቅት ልክ በዛሬው ዕለት ነበረ። ታሪካዊ ዳራውን ማሾ ንግሥ ታቀርብልናለች። በአውሮፓውያኑ አቆጣጠር 1886 ልክ በዚህ ቀን 200,000 የሚያህሉ ሰራተኞች በቺካጎ ከተማ ተቃውሞ ያሰሙበት ቀን ነበር። እነዚህ በአውሮፓውያኑ አቆጣጠር ሜይ 1 ወይም ግንቦት 1 የተቀሰቀሱ የሰራተኞች የተቃውሞ ሰልፎች ታዲያ በሰራተኞች ላይ ይደርሱ የነበሩ የጉልበት ብዝበዛዎች እንዲወገዱ የሚጠይቁ እንደነበሩ መዛግብት ያስረዳሉ። በዛን ቀን በቺካጎ የተካሄዱ የተቃውሞ ሰልፎች ታዲያ ቀጣይነት እንዲኖራቸው ተደርገው ነበርና በ3ኛው ቀን ግንቦት 3 ላይ ከተማዋ አድማ ቀጥሎ ወደ አመጽ መቀየሩን ይነገራል። ስብሰባዎችና ሰልፎች አሁንም ቀጥለዋል። ቀኑ በአውሮፓውያኑ አቆጣጠር ግንቦት 4 1886 አመሻሽ ላይ ነበር። በቺካጎ ውስጥ ማዕበል ይነሳል። በዝናብ ጠብታዎች የታጀበ አድማ። ህዝቡ አሁንም የተቃውሞ ሰልፎችንና ስብሰባዎችን በማካሄድ ላይ ነው። የሀገሪቱ ፖሊሶቹም ስብሰባዎቹንና ሰልፎቹን ለመበተን ጥረት ቢያደርጉም ሰራተኛው ግን ስብሰባውና ሰልፉ ሰላማዊ መሆኑን በመግለጽ በቀላሉ ሊበተን አለመቻሉን ይገለጻል። በዚያን ጊዜ ፖሊሶች የመጨረሻው አማራጭ ለመጠቀም ባፈነዱት ቦምብ በርካታ የከተማዋ ነዋሪዎች ህይወታቸው ሲያልፍ 200 የሚያህሉ ሰዎች መቁሰላቸውን ታሪክ ያወሳናል። ለዚህም ከአውሮፓውያኑ አቆጣጠር 1889 ጀምሮ ይህ ቀን የእነዚህ ጭቁን ሰራተኞችን መታሰቢያ ይሆን ዘንድ ዓለም አቀፍ የሰራተኞች ቀን በመባል እንዲከበር ተወሰነ። በተለያዩ የዓለም ሀገራትም ሜይደይ ወይም ኢንተርናሽናል ወርከርስ ዴይ በመባል እየተከበረ ይገኛል። ታዲያ በዓሉ በዓለም አቀፍ ደረጃ ለ131 ጊዜ የተከበረ ሲሆን በሀገራችንም ከ1967 ዓ.ም ጀምሮ በየዓመቱ ሚያዝያ 23 የሰራተኞች ቀን በመባል ሲከበር ቆይቷል። ይህንን በሀገር አቀፍ ደረጃ ለ45ኛ ጊዜ የሚከበረው የሰራተኞች ቀን በሀገራችን ኮሮና ቫይረስን ለመከላከል ምክንያት በማድረግ ራሳችንና ማህበረሰባችን ከኮሮና ወረርሽኝ በመከላከል ምርታማነታችንን እናስቀጥል በሚል መሪ ሀሳብ ታስቦ ውሏል። መረጃው ከዊኪፒዲያ የተገኘ ነው። ተመልካቾቻችን፣ የምሽት የዜና ወጃችን ይህን ይመስል ነበር። ከቀሪ ጣቢያችን ፕሮግራሞች ጋር መልካም ምሽት።